ሰላም ጤና ይስጥልኝ ውድ የፍቱን ቤተሰቦች እንደምን ከረማችሁ። ዛሬ ደግሞ ይዘላችሁ የመጣነው ቪዲዮ ጠዋት እንደተነሳን 3 ነገሮችን ብቻ በማድረግ ህይወታችን እንዴት ማሻሻል እንደምንችል የሚያሳይ ጠቃሚና አስተማሪ ቪዲዮ ነው። አብራችሁን ቆዩ። ከመጀመራችን በፊት ግን ለቻናላችን አዲስ የሆናችሁ በየጊዜው የምንለቃቸው አስተማሪና ጠቃሚ ቪዲዮዎች እንዲደርሷችሁ ሰብስክራይብ በማድረግና የደወሉን ምልክት በመጫን ይቀላቀሉን። የመጀመሪያውና ቀላሉ ነገር ከእንቅልፋችን እንደተነሳ ማድረግ ያለብን ነገር ውሃ መጠጣት ነው። ውሃ በውስጡ በጣም ብዙ አስፈላጊ ንጥረ ነገሮችን የያዘ ጤናማና ለሰውነታችን ጠቃሚ ነገር ሲሆን 70% የሚሆን የሰውነታችን ክፍል በውሃ የተገነባ ነው። ስለዚህ ሰውነታችን በአግባቡ እንዲሰራ ውሃ መጠጣትና በቀን ውሏችን ውስጥ ማካተት እንደ ልምድ ብንይዘው በጣም ይጠቅመናል። ወዲያው ከእንቅልፋችን እንደተነሳን በባዶ ሆዳችን ንጹህ ውሃ ወይም ለተጨማሪ ጥቅም ደግሞ ሎሚ ጨምቀን ጨምረን ብንጠጣ ብዙ ጥቅሞች እናገኝበታለን። ከነዚህም ጥቅሞች ውስጥ ውሃ ሰውነታችንን ሃይድሬት ለማድረግ፣ ኃይል ለመስጠት፣ ክብደት ለመቀነስ እንዲሁም ደግሞ ቶክሲን የሚባሉ ሰውነታችን ውስጥ ያሉ መርዛማ ነገሮችን በማስወገድ ጤናማና የሚያምር ቆዳ እንዲኖረን ለማድረግ ይጠቅመናል። ሎሚ ጨምቀን ከጨመርንበት ደግሞ ውሃ ውስጥ ላይ ሎሚ በውስጡ ቫይታሚን ሲ ስላለው የበሽታ መከላከያ አቅማችን ወይም ኢሚዩን ሲስተማችንን ለማዳበር፣ ስሜታችንን ወይም ሙዳችንን ለማሻሻልና የአእምሮ ስራን ለማሻሻል ይጠቅመናል። ከዚህ በተረፈ ደግሞ ውሃም በቀን በማንኛውም ሰዓት ብንጠጣ የምግብ መፈጨት ስርዓትን ለማገዝ፣ የሆድ ድርቀትን ለመከላከል፣ የማይግሬንን ወይም ከፍተኛ ራስ ምታትን ለማከምና ለመከላከል፣ የጨጓራ በሽታን ለማከም፣ የልብ ምትን ለማረጋጋትና የደም ግፊትን ለማስተካከል ይረዳል። ስለዚህ በቀን በቂ ውሃ ማለትም 8 ብርጭቆ ውሃ ከ2 እስከ 3 ሊትር መጠን ያለው ውሃ ብንጠጣ በጣም ጥቅም እናገኛለን። በተለይ ደግሞ በባዶ ሆዳችን እንደተነሳን ከ2 እስከ 3 ብርጭቆ ውሃ የመጠጣት ልምድን ብናዳብር ለጤናችን ከፍተኛ ጥቅምን ይሰጠናል። በባዶ ሆዳችሁ የመጠጣት ልምድ ወይም ደግሞ በአጠቃላይ ውሃ የመጠጣት ልምድ ከሌላችሁ ውሃ ውስጥ ሎሚ እየጨመራችሁ፣ ቀረፋ እየጨመራችሁ፣ ናና እየጨመራችሁ፣ ቃና የሚሰጠው ነገር እየጨመራችሁ ሰውነታችሁን ማላመድ ትችላላችሁ። ይሄ ሀቢት develope እንዲያደርግላችሁ ወይ እንዲለምድባችሁ ለተከታታይ 21 እስከ 60 ቀን የሚሆን ጊዜ ብትጠጡ ይህን ጠቃሚ ልምድ ታዳብሩታላችሁ። ሁለተኛው እንደተነሳ ማድረግ ያለብን ነገር ደግሞ የሰውነት መሳሳብ ወይም ስትሬች ማድረግ ነው። በማንኛውም ሰዓት በምትነሱበት ሰዓት አልጋችሁም ላይ ይሁን መሬት ላይም ይሁን ምንጣፍ አንጥፋችሁ ወይም ዮጋ ማት አንጥፋችሁ በተመቻችሁ ቦታ ላይ ሰውነታችሁ ካረፈና ተኝቶ ከተነሳ በኋላ ማሳሳብ ወይም ስትሬች ማድረግ ይኖርባችኋል። ለምን ካላችሁኝ በምንተኛበት ሰዓት ሰውነታችንም ጡንቻዎቻችንም አይምሯችንም እረፍት ላይ ነው የሚሆነው። እናም ከእንቅልፍ ስንነቃ ከአልጋ በቀላሉ ለመነሳት በጣም ልንቸገር እንችላለን። ነገር ግን እዛው አልጋ ላይ ሆነን 5 እስከ 10 ደቂቃን ብትሆን ሰውነታችን ብናሳስብ ወይም ስትሬች ብናደርግ ሰውነታችን ብቻ ሳይሆን አይምሯችንን በማነቃቃት ከአልጋ መነሳት በጣም ይቀልልናል። ስትሬች ማድረግ ሰውነታችንና አይምሯችን ከማነቃቃት በተረፈ የደም ዝውውርን ወይም ፍሰትን ለመጨመር፣ የሰውነት አቋምን ወይም ፖስቸርን ለማስተካከል፣ የወገብ ህመምን ለመከላከልና ለማከም፣ ቀኑን ሙሉ ጉልበት ወይም ኢነርጂ እንዲኖረን ለማድረግና ፍሌክሲብል እንድንሆን ይጠቅመናል። ስለዚህ የቀን ውሏችን ውስጥ የሰውነት መሳስብን ወይም ደግሞ ስትሬችን እንደ ልምድ ብንጨምረው በጣም ተጠቃሚ እንሆናለን። በተለይ ደግሞ ከእንቅልፋችን እንደተነሳን 5ም 10ም ደቂቃ በተመቸን ቦታ ላይ ስትሬች ብናደርግና ልምዱን ብናዳብረው በጣም ብዙ የጤና ጥቅሞችን እናገኝበታለን። እንደተነሳን የምንሰራቸው አንዳንድ መሳስቦችን ወይም ስትሬቾችን ፎቶ መልክ እናስቀምጥላችኋለን። ካልሆነ ደግሞ የተመቻችሁ የኢንተርኔት ብራውዘር ላይ ወይም ደግሞ ዩቲዩብ ላይ ገብታችሁ ከእንቅልፍ እንደተነሳ መስራት የምንችላቸው የሰውነት መሳስቦች ወይም ስትሬቺንጎች ብላችሁ ሰርች በማድረግ ያገኛችሁትንና የሚመቻችሁን ስትሬቺንግ መስራት ትችላላችሁ። ሶስተኛው ህይወታችን የሚቀይርልን ከተነሳን በኋላ ማድረግ ያለብን ነገር ደግሞ ጤናማ ቁርስ መመገብ። በተለያዩ ምክንያቶች ለምሳሌ በጾም ጊዜ ሊሆን ይችላል፣ ኢንተርሚተንት ፋስቲንግ በምንጾም ጊዜ ሊሆን ይችላል፣ ለህክምና ምርመራ ጊዜ ሊሆን ይችላል። በእነዚህ የመሳሰሉ ምክንያቶች ቁርስ ልንዘል እንችላለን። እንደዚህ አይነት ምክንያቶች ከሌሉን ግን በኖርማል ጊዜ ወይም በማንኛውም ጊዜ ጤናማ ቁርስ መመገብን እንደ ልምድ ብንይዘው በጣም ተመራጭ ነው። አብዛኞቹ ሰዎች በስራ ምክንያት ሊሆን ይችላል፣ በትምህርት ምክንያት ሊሆን ይችላል፣ በተለያዩ ነገሮች ጊዜ አጥሯቸው ሲቻኮሉ ቁርስን የመዝለል ወይም ያለመብላት ልምድን ሊያዳብሩ ይችላሉ። ከዛ በኋላ ጊዜ በሚኖራቸው ሰዓት ራሱ ላይበሉ ይችላሉ። ይሄ ደግሞ በጣም ጎጂ ልምድ ነው። ቁርስ ከመብላትን ባሻገር ጤናማ ቁርስን መብላት ለምሳሌ እንደ አጃ ወይም ኦትስ፣ እንቁላል፣ አቮካዶ የመሳሰሉ ምግቦችን መመገብ በጣም ጥቅም አለው። ከነዚህም ውስጥ ቀኑን ሙሉ ኢነርጃይዝድ ሆነን እንድንውል ለማድረግ፣
ክብደታችንን ለመቆጣጠር፣ በሽታ የመከላከል አቅማችንን ለማዳበር፣ ስሜታችንን ወይም ደግሞ ሙዳችንን ለማሻሻል፣ ትኩረታችንን፣ ኮንሰንትሬሽናችንን እናም ደግሞ ፎከሳችንን ለመጨመር እንዲሁም ደግሞ ለነፍሰ ጡሮች አስፈላጊ ንጥረት እንዲያገኝ ለማድረግ በጣም ጠቀሜታ አለው። ስለዚህ ቁርስ ከመብላትን ባሻገር የተመረጡ ጤናማ ምግቦችን ለቁርስ መመገብ ለጤናችን በጣም ከፍተኛ አስተዋጽኦ አለው። እሺ የተከበራችሁ ተከታታዮቻችን ለዛሬ ይዘንላችሁ የመጣነው ቪዲዮ በዚህ ጨርሰናል። እስከ ቪዲዮአችን ፍጻሜ ድረስ አብራችሁ ስለቆያችሁ ከልብ እናመሰግናለን። ጠቃሚ መረጃዎች እንዳገኛችሁበት ተስፋ እናደርጋለን። ጥያቄዎችና ቀጣይ እንዲሰራላችሁ የምትፈልጉት ቪዲዮ ካለ ኮሜንት ላይ አሳውቁን። ለቻናላችን አዲስ የሆናችሁ ሰብስክራይብ በማድረግና የደወሏን ምልክት በመጫን ይቀላቀሉ። ቀጣይ ስራችን ላይ እስክንገናኝ ድረስ ሰላም ቆዩልን። ፈጣሪ ኢትዮጵያ ሀገራችንን ይባርክልን።